ውይ በጣም አሞኛል የውነት በጣም አሞኛል ውይ ደነንሽ መቤት ቆይ አንዴ እንድትረጋጊ ወላምጣልሽ አይ ውሃ አይደለም የሚያስፈልግኝ እየዞረብኝ ነው ባክሽ ንርጅኝ መቤት ባክሽ የሆነ ቦታ ላይ አስቀምጪኝ ባክሽ ንርጅኝ እዚህ ጋር አንዴ እዚህ ጋር ቁጭ በይ ውይ እዚች ጋር ብሆን ይሻለኛል ባክሽ ንርጅኝ ባክሽ ውይ ፈጣሪ ባክሽ ንርጅኝ እኔ መቤት እባክሽ ንርጅኝ አሞኛል እንዳርፍ ንርጅኝ እባክሽ ወዲኔ እዚህ ጋር ተቀመጪ አይ ለባኩ አይደለም ከዚህ ቤት ፊት ለፊት ከፍ ብሎ ነው የምኖረው ጎረቤታሞች ነን እባክሽ ወንጭ ተሽራፍላድርግ ላስከባሳችሁ እዚህ ነኝ ከዛ እየተሻለኝ ይመጣል እግሬን በዛው እንደዚህ ከፍ ላድርገው እባክሽ እባክሽ ንርጅኝ እና ደሞ ከፍ አርጊ አይ ለጊ ቢችግር ይንጊ አይ ወይ አይ ወይኔ ወይ ቆቁም ይቁም አሁን ኑርጎ በጫው ሲጭኝ እባክሽ ግቢ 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 እስኪ ግቢ አካሃኗ የምር ልካል ነበርም ይገባኛል ነገር ግን አንተ የሰጠው ቁጣት በጣም ከባድ ነው ሀዚ ከን ከዚህ በኋላ ስለዚህ ነገር ምንም ነገር ማውራት አልፈልግም አክስቴ ለአንድ ሰከንድ እናናገረው ተፈቅጂልኛል በደንብ እንጂ ማሪ እኔም እስከዛ ሰሊንን አይቻት ልምጣ አባዬ ሰሊን ለሰራቹ አስቀያሚ ነገር ትከፍላለች በቃ ይሄው ነው እኔ ላይ እንደዚህ ምን መብት የላትም እሺ ትቀጣለች ግን ያቺ ልጅስ ያቺ ልጅም ትቀጣለች? እሷንስ ምን ታደርጋታል? ሁላችንም ሰሊን እንዴት እንዳበረች አይተናል እና ልጄ ምን አይነት ሰው እንደሆነች አይተናል አይደል እንዴ? ተሳሳትኩ? ስለምንድን ነው የምታወራው አባ? የልጅቷ እንደማየ የሸተተሽ ነበር እኮ ያኔ መጨረሻው መሽት ላይ ማየ እንደምትሸተው ነበር እቺ ልጅም የምትሸተው ቆይ እንዴት ምንም አልመሰለህም? ከዚህ ልጅ ጋር አውርቼ ነበር ያደረገችውን ስተት በደንብ አርግታቃለች በጣም ትልቅ ፍረት ውስጥ ነው ያለችው በጣም ተጸጽታለች ግን እት ባደረገችው ነገር ተጸጽታለች አይ ባለፈውም ተናደደችና አማችን አጠቃቻት ዛሬም ደግሞ በድጋሚ ልጅቷን አጠቃቻት ይሄ የሚያሳየው ምንም አይነት ትምህርት እንዳልወሰደች ነው እት ምንም ስነ ምግባር የላትም አባ የትክክል ነህ ግን እዚህ ቤት ውስጥ አንድ ልጅ አለች የእናቴን ሽቶ እንደፈለገች ያነሳች የምትጠቀምና እዚህ ቤት ውስጥ ካለምንም ችግር የምትኖር ልጅ አለች ነገር ግን እኔ ብቸኛት ከዚህ በኋላ እዚህ ቤት አትኖርም ማለት ነው አይደል? ወይዘሮ ሰርፌ ከዚህ ቤት እኮ ሙሉ ለሙሉ አሰናብተሽናል ይሄ ልክ አይደለም እንዴት እንደዚህ ታደርጊናለሽ ይኸውልሽ እኛም እኮ መብት አለን ከዚህ ቤት ሰው ሳይሆን አይጤ የምታስወጪን ያስመሰልሽው ቆይ ይሄ እንዴት ሊሆን ይችላል? ደግሞ መብትሽ ምንድን ነው? ከፈለግሽ ሂጂና ስለ መብትሽ ጠይቂ ሂጂና የሚከላከልልሽ ጠበቃ ቅጠሪ ያው እሱንም ገንዘብ ካለሽ ካሁን በኋላ ተከራዮቼን መቋቋም አልችልም የተወለድሽው እዚህ ቤት ውስጥ ነው እናትሽ ቤቴን አበላሽተዋለች አሁን ይሄ ቤት ዋጋ ነው ቤቴ ሁልጊዜም ለእኔ ዋጋ ነበረው የልጅነት ጊዜና የአባቴ ትውስታ እዚህ ቤት ውስጥ ነው ያለው ዝም ብለሽ መከንቶ አታልቅሽ ያቺ እናትሽ ከዚህ ቤት ወደ ትልቁ ቤት ስትሄድ እየጨፈረች ነበር አንቺም ከፈለግሽ ትልቁ ቤት ሂጂና ኑሪ እባክሽ አዳምጪ ሰርፌ ይህ አይደለም መንገዱ በፈጠረሽ እህት ሰርፌ እባክሽ ነው አንድ አዳምጪኝ ምን አይነት ነገር ነው ሀዛን እነዚህ ቃዎች አንቺ ናቸው ከዚህ ሂድ ሀዛን እናንተም ወደ ቤታችሁ ሂዱ ምን ወሬታ ያላችሁ ይኸውልሽ እንደተናደድሽ አውቃለሁ በጣም እንደተናደድሽ አውቃለሁ ነገር ግን እኔ ልታዳምጪኝ ይገባል እንደ ሁለት ፍቅረኛሞች ስትሳለቅብኝ ደስ ይላል አይደል እሱ ምንድን ነው? ግንኙነቱ እንዲያንሰራራ ለማድረግ አስቂኝ መንገድ ነው? እስኪ ንገረኝ በግንኙነት ውስጥ እንደዚህ አይነት ደስታ አለ? የእኛን ጉዳይ ለሌላ ጊዜ እንተወውና ስለዚህ እናወራ። ቆይ ለምንድን ነው እነዚህ የወጡት? ምንም አይመለከትም። ምንም አያገባህም። የኔ ቤት ያንተ ጉዳይ አይደለም። እቃዎቼ ያንተ ጉዳይ አይደሉም። ከዚህ ሂድልኝ። ሀዛን ይኸውልሽ ወደ መኪናው ግቢና ተረጋግተን እናውራ እሺ? ምንም አይደለም እነግርሻለሁ። ቶሎ ይሻልሃል እጅ ላይ ስለተፈጠረው ነገር አያገባኝም ወደ መኪና ግባና ሂድ ምናልባት ልረዳሽ የምችለው አንድ ነገር ይኖራል እባክሽ ማነህ አንተ እባክህ አንተ ማነህና ነው እኔ የምትረዳኝ እስቲ ንገረኝ ትሰማኛለህ ከአንተ ምንም ነገር አልፈልግም ሂድና ከለመድከው ጋር ቀልድ እኔን ተወኝ ምን እየተፈጠረሽ ነገሩን በጣም እያጋነንሽ ነው አንተ ነህ እያጋነንክ ያለኸው እኔ ላይ ያደረክ ባለው ነገር እያጋነንክ ነው ቀልዶች መዝናናት ምን እንደሆነ በጭራሽ አላውቅም ሀዛን በል ሂድ ምን እየተፈጠረ ነው እዚህ ምን እየተፈጠረ ነው ያሲን ያሲን ጣልቃ አትግባ ስማ አንተ የማትረባ ምላስን ነው የምቆርጥልሽ ሀዘን ሂድ አለች አይደል እንዴ አሁን እዚህ ምን ትሰራለህ ያሲን በቃ ሂድ እባክህ እህትህን አዳምጥ
አንተውን ከዚህ በፍጥነት ይል። እሺ ሁንልሽ፣ ዛሬ ሄዳለሁ፣ ነገር ግን ነገ ተመልሼ እመጣለሁ እና ስለዚህ ነገር እናወራለን። እሺ አንተ ግን እንዴት የምታስጠላ ሰው ነህ ባክህ። ዝርክርክ ነገር ነው። ቆይ ሰውዬው እብድ ነው እንዴ? እህቴ እነዚህ ምንድን ናቸው? የደም ግፊት መለኪያ አለሽ እንዴ? የለኝም። አይ እሺ፣ የደም ግፊቴ በጣም የጨመረ ይመስለኛል። ዛሬ ስላልበላው መሰለኝ። ውይ አይ ቀስ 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 ነው። ፈጣሪ ባርክሽ። በራሴ ልጠጣ አልችልም። ወይ ተመልከች፣ አይኖቼ እንኳን ተከፈቱ። ስለዚህ ልጆችና ባለቤት የለሽም አይደል? ልክ ነኝ? የሆነ ቦታ አስታውስሻለሁ፣ ነገር ግን የት እንደሆነ አልመጣልኝም። ያሳፍራል። እኛ ግን የእውነት እንዲተራርቀናል። ወይዘሮ ከሪም ቆይ ንገርኝ፣ አንቺ ስሜ እንዴት አወቅሹ? ራስሽ ነሽ የነገርሽኝ። የምትናገሪውን ነገር አታውቂውም መሰለኝ። ቆይ እያመለጥሽ ነው እንዴ? ፖሊሶች እየፈለጉሽ ነው? አስታወስኩኝ፣ የት እንደሆነ አስታወስኩ። ትልቁ ቤት ነበርሽ እንዴ? ስለምን ትልቅ ቤት ነው የምታወሪው? አቶ አዚም ራሱ ልኮሽ ነው አይደለ? በያሁኑኑ ንገርኝ፣ አቶ አዚም ልኮሽ ነው ወይ? ምንድን ነው የምትፈልጊው? ቆይ አንድ ደቂቃ፣ አንድ ደቂቃ፣ አንድ ደቂቃ። እስቲ አንድ ጊዜ ወደ ቀኝ ዙሪ፣ እስቲ አሁን ደግሞ ወደ ግራ ዙሪ፣ ድጋሚ ወደ ግራ ዙሪ። ፈጣሪን አመስግኚ፣ የያዘ መግለጫ ላይ ያለችው ሴት አይደለሽም። አየሽ ይቺ ዓለም ምን ያህል ትንሽ እንደሆነች? በጣም ይገርማል። የዛን ቀን ታመሽ ነበረ፣ እረድቼሽ ነበርና ዛሬ ደግሞ እኔ ታመምኩኝ እና ደግሞ አንቺ ትረጅኛለሽ። አየሽ የፈጣሪን ሥራ በጣም ነው የሚገርመው። እኔ የምልሽን ቀን አስታወስሽው እንዴ? ስለዚህ ሁሉም ነገር በአጋጣሚ ነው ነው የምትይው? እዚህም የመጣሽው በአጋጣሚ ነው? እንደዛ ልንለው እንችላለን። የፈጣሪ አጋጣሚ ነው። ወደ ስነ ልቦና ባለሙያ ሄደሽ ታውቂያለሽ? ትንሽ የተጨነቅሽ ትመስያለሽ። ላገኝልሽ እችላለሁ። እሺ፣ እኔ ከዚህ ሁለት ቤት ከፍ ብሎ ነው የምኖረው። እውነት ግን የዛን ቀን ላንቺ አዝኜልሽ ነበረ። አቶ ሀዚም የዛን ቀን እንድታዝኝ ያደረገሽ? እንዴት ነው እንድታዝኝ ያደረገሽ? በእውነት በጣም ነው ያዘንኩትኝ። ለአንቺ ራሱ ሳይቀር በጣም ነበረ ያዘንኩት። አቶ ሀዚም ይህቺን ሴት ምን ብሏት ይሆን ብዬ ራሴን ስጠይቅ ነበረ። ቆይ ምን ብሎሽ ነው እንደዛ ያሳዘነሽ? አንቺ የግማን ቤተሰብ እንዴት ነው ያወቅሽው? ትልቁ ቤት ነው የምትሰሪው? ምንድን ነው መስራት? ለረጅም ጊዜ ነው የማውቃቸው። እንዲያውም ከድሮ ጀምሮ ነው የምንተዋወቀው። እርስ በርስ እንደ ቤተሰብ እንተዋወቃለን። በደንብ ነው የምንግባባው። ራሱ በጣም የምትወደድ ውሽ ወይዘሮ ሲቬጅ ያለ ጊዜዋ ነው የሞተችው። ጥሩ ሰዎች ቶሎ ይሞታሉ። በጣም ያሳዝናል። እንደ ሞተች ሲሰማ ወደ ቅብሯ እየሮጥኩኝ ሄድኩኝ። ከዛ አልቫ ለማዘጋጀት ወደ ኩሽና ገባሁኝ። ታውቂያለሽ፣ እርስ በርስ እንደ ቤተሰብ በጣም እንዋደዳለን። በጣም ጥሩ ሰዎች ናቸው። ስለዚህ ቅርብ ናችሁ ማለት ነው? በደንብ እንጂ። ልጆቹንም በደንብ ታውቂያቸዋለሽ? እንዲያውም ሁሉንም አሳድጊያቸዋለሁ። ቆይ አንቺ ልጆቹን አሳድግሻቸዋል? በደንብ እንጂ። እስቲ አንቺ ንገሪኝ፣ ከአቶ አዚም ጋር እንዴት ነው ልትተዋወቀው የቻላችሁት? ቆይ የሆነ ብድር አለብሽ እንዲ? አንቺ በፈጠረሽ ከአቶ አዚም ጋር ያለሽ ችግር ምን እንደሆነ ንገሪኝ። ሌላ እድል የምትፈልጊ ከሆነ ድጋሚ እምነቴን ማግኘት ይኖርብሻል። ከሪም፣ ከልጆቼና ከቤተሰቤ ራቂ። እነሱ አጠገብ ነሽ በጭራሽ እንዳላይሽ። እያወራሁሽ እኮ ነው። አንቺም ችግር ያለብሽ ይመስለኛል። ጆሮሽ ማዳመጥ አይችልም እንዴ? አይ ከአቶ አዚም ጋር ያለሽ ጉዳይ ምንድን ነው ያልኩሽ?
ኡፍ እብድ ነሽ እንዴ? በቃ ተይው። ለማንኛውም እርጎሽን ተጠተሻል። የደም ግፊትሽም ተመልሷል። አሁን ልሸኝሽ። በእንጂ ተነሽ እንዴ? ተነሽ ቆይታን ብናወራ ምን ችግር አለ? ጎረቤታሞች ነን አረ እናውራ ምን ችግር አለ? ብዙም ሰራው ስራ አለብኝ። በይ አሁን ተነሽ ሂጂ። ተነሽ እሺ። ትንሽ ተሽሎኛል። እርጎውን በደንብ ረርቶኛል። ሂጂ ሂጂ። ይኸውልሽ ዓለም ምን ያህል ትንሽ እንደሆነች አየሽ? ድጋሚ እንገናኛለን ብዬ ተስፋ አደርጋለሁ። ከዛ አሪፍ የሆነ ሻይ እንጠጣለን። እርጎ በጣም ጨዋማ ነበረ። ሌላ ቀን እንገናኛለን። ታያለሽ። ስምሽን ማን ነበር ያልሽኝ? ሳሊሃ። ሳሊሃ። አቶ ሀዚም ውይ፣ ወጥመድ እያዘጋጀህ ነው ማለት ነው? እዚህማ የሆነ ችግር አለ ፋዚሌት። ይሸተኛል። አዎ ችግር አለ። ግን አሁን ይቺን እብድ ሴትዮ እንዴት ነው የምታስወሪያት ፋዚሌት? ጉዳዩ በጣም ከባድ ነው። ሴትዮዋ ምንድን ናት? ይቺ እብድ ሴት ናት። አይ ሀዚምን ላዋራው አልቻልኩ። በቃ አንካራ ላይ እናወራለን። እብድ በጣም ሞኝ ነው። ሁልጊዜ ተመሳሳይ ነገር ነው የሚያደርገው። ይቅርታ፣ በኋላ ልደውልልሽ። ይህ ነገር ሰልችቶኛል። ጅል ነው፣ በጣም ሲበዛ ጅል ነው። እንደዛ እየጠራው ጥሎኝ ሄደ። እኔም እብድ ሆንኩ። ድጋሚ ማስታገሻዎቹን ደግሞ መዋጥ ጀመርሽ? አቶ ሲናንም የሆነ ነገር አድርጎ መሆን አለበት አይደል? አባቴ፣ አንተ እኔን ከመንከባከብ ይልቅ አምስተኛ የእንጀራ እናቴን ተንከባከብ። ስሚኝ፣ ሁልጊዜ ከዚህ ሽፍታ ጋር ችግር ካጋጠመሽ በኋላ ስለዚህ የእንጀራ እናት ጉዳይ አታዋሪኝ። እኔን እንደዚህ ማለት አትችይም። ኧረ አንተ እንደዚህ ማናገር አልችልም። አንተ እያሾፍክ ነው እንዴ? ሲበዛ ቀልደኛ አባት ነህ። ይኸውልሽ፣ ነገ ወደ አንካራ ሊሄድ ነው። ጥሩ፣ መልካም ጉዞ ይሆንልህ። አዚምም እዚያ ይኖራል። ለዛ ነው ማወቅ ያለብኝ ነገር ካለ ንገሪኝ። ከኔ አትደብቅኝ። ያ ሽፍታ ድጋሚ ምንድን ነው ያደረገው? ንገሪኝ። ከዛ ሄድና ከአባቱ ጋር እጣላለሁ። አይ አባዬ፣ ቆይ እንዴት እንደዚህ አይነት ነገር ታስባለህ? በእኔና በሲናን መካከል ምንም ነገር አልተፈጠረም። ወደ ሱቅ ሄጄ ነበር። የሆነ ቦርሳ ወደድኩና ለሌላ ሰው ሸጡት። ሌላ ምንም ችግር የለም። ያ ሰው በስተ መጨረሻ ያሳብድሻል። ሁለታችንንም ያሳብደናል። ለአጎቴ ሀዚም ሰላምታዬን አድርስልኝ። ጥሩ እንደሚያሸንፍ ተስፋ አደርጋለሁ። ቻው ቻው አባዬ። በዚህ ሰዓት አይደለም። በፈለኩ ጊዜ ከእሱ ጋር ትጣላለህ። አሁን አይደለም የምትጣላው። ይሄ ምን አይነት ነገር ነው እህቴ? እንዴት አንድ ሰው እንደዚህ ሊባረር ይችላል? ይሄ የእኛ ሰፈር ነው። እሷ መጥፎ ነገር እንዳወራ እያደረገችኝ ነው። በጣም ነው የሚያበሳጨው። ሰፈራችን ሞቷል። የሰው ማንነት ነው የሞተው። ያሲን፣ ሰፈር ትርጉሙ ምንድን ነው? ኤጄም አሁን ጉድ ልትሆን ነው ማለት ነው። ምን? ቆይ ምን ማለት ነው? ኤጄ የሆነችው ነገር አለ? አይ አይ፣ ቤቱ ስለተበላሸ ልጅቷ በጣም አዝናለች እና አሁን በዚህ ምክንያት ቤቷን አታለች። ስሚ እህቴ፣ የሆነ መንገድ እናገኛለን። ኤውልሽ፣ ለሞተሩ ቤንዚን ላመጣ ሄጄ ነበረ። ነዳጅ ማደያው ጋር ሁለት የሚከራይ ቤት ነበር። አንዱን እንይዘዋለን። ይሄ የተወለድኩበት ቤት ነው። ትዝታዎቼ፣ የልጅነት ጊዜ። አባዬ፣ አሁን ነው ቤተ ነሽ። ወደዛ ትልቅ ቤት ልውሰድሽ። ደግሞም ያ ጉረኛ የሀብታም ልጅ ወደዚህ እንዳይመጣ፣ ማለቴ እናትሽ በጣም እንዳደነግጥ አሳውቂያት። ውይ ሀዛ ልጄ፣ አይዞሽ። እኔ ተነሺ እና ምቃሽ አዋራ እንዳይጠጣ አንዳንዶችን ወደ ቤት ይዘናቸው እንሂድ። ቢያንስ ልብሶቹን እንውሰዳቸው። ሀዛን፣ ለእናትሽ አሳውቅሻታል እንዴ? እናቴ የምታርፍበት ቦታ አላት። ኧረ ይህን ተመልከች፣
እሱም ሳይቀርቃቸውን ተሸክሟል። እማዬ ምን ይያልሽ ነው? ትንሽ እንኳን አላዘንሽ ማለት ነው? እነዚህ እኮ ለብዙ አመታት ጎረቤቶቻችን ናቸው። አርሄ ሲተረገመ ሰፈር ነው ያቺ ሾካካ። ይሄም ሲያንሳት ነው። ፋዝሌት በጣም ደህናት መስላለች። ይመስለኛል ምንም ነገር አታውቅም። ምንድነው ተሰብስበው የሚያዩኝ? አሁንም እዚህ ጋር ፋዚሌ ለሰዎች ችግር ሆናለች። ሁሉ ግዜ ፋዚሌ ናጥፈተኛ በርቀኝነት ስታዩ በጣም ነው ምትናደድ። ምን አለች? በሉ ታብዳለች። ሐዘን ሐዘን፣ የቤቱን ዕቃ ወጥተሽ እያጸዳሽ ነው? ፈጣሪ ምንድን ነው የተፈጠረው? ትልቁ ቤት በተፈጠረው ነገር ዕቃዎቹን አውጥተሽ ንዴትሽን እየተወጣሽ ነው? ትልቁ ቤት ምንድን ነው የተፈጠረው? ይህንን ቤት ጉድጓድ እያልሽ ስትጠሪው ነበር። አሁን ግን የምንጠለልበት ጉድጓድም የለንም። አሁን ደስ አለሽ? ምን እያልሽ ነው ልጄ? ምንድን ነው? የሚሸጥ ቤት? አረ እዩዋት እዩዋት፣ ተመልከቷት፣ ግራ ገብቷት ቆማለች። ምን ልታደርግ ይሆን? እንግዲህ ባዶሽን ነሽ ፋዚሌት። የተማመንሽበት በር ሳይቀር አሁን ተዘግቷል። ነይ እንግባ ነይ። ውይ ፋዚሌት፣ ውይ ውይ፣ ይሄ ነገር አንቺ ላይ እንዴት ይፈጠራል? ልክ እንደሰማ ወደ ሸሪፍ ሄጄ ነበር። ነገር ግን ተስፋ በምትቆርጥበት መንገድ ስላንቺ በወሬ ሞልተዋት ነበር። ግን ፋዚሌት አንቺም ጥፋተኛ ነሽ። በሴትዮዋ ቤት ላይ ያደረግሽውን ተመልከቺ። ሁልጊዜም ዝም ብለሽ ወደ ሴትዮዋ ቤት ትሮጫለሽ። ሹክሪያን ትክክለኛ ጠላትሽ አደረግሻትና የቤቱን ባለቤት አነሳሳቻት። ከዚህ በኋላ ከዚህ ሴትዮ ጋር እንዳትጣይ። ሹክሪያ አበደስ። በቃ ሹክሪያ በፈጣሪ ስም ሹክሪያ። ሹክሪያ የሰው ፍጡር ነሽ ግን የሰው ፍጡር ነሽ ግን ክፉ ነሽ። እኔ እባክሽ እንደሱ አታድርጊ። እኔ እንሂድ በቃ እንሂድ። አንተ ከሄድክ በኋላ እኔ ቤተሰብ አልነበረኝም። ውድ አባቴ፣ አንድ ቤት ነበረኝ፣ ግን አሁን እሱም የለም። ፈጣሪ ልቤን ያውቃል። ውሸት አይደለም። አንድ ቀን እንኳን ቢሆን እዛ ቤት ውስጥ ስቄ አላውቅም። አንድ ቀን እንኳን ቢሆን ታውቂያለሽ፣ ይሄ ቤት ክፉ እድልና ሐዘንን ብቻ ነው የሰጠኝ። ለዛ ነው ያንን ቤት ጉድጓድ ብዬ ስጠራ የነበረው። ጉድጓድ ነው፣ ግን ቢሆንም ይሄ ጉድጓድ ቤቴ ማደሪያ ነበረ። ወይኔ ከባድ ነው ቢናዝ፣ በጣም ከባድ ነው፣ በጣም ከባድ ነው። አዎ ይገባኛል ፋዚሌት፣ ወደዚህ ስትመጪ ገና ልጅ ነበርሽ፣ ሁሉ ነገር ቀላል ነበር። ግን ህይወት እንደዚህ ናት። በጣም ልጅ ነበርኩ፣ ያለ ቤተሰብ ነበርኩ ቢናስ። ወደዚህ ስመጣ የምገባበት ቤት አልነበረኝም። እናው የምርም ቤት አልባውኛለሁ። ወይኔ አምላኬ፣ ምንም ቤት የለኝም። ሰሊን
አሁንም ምቃሽን ሰብስበሽ አልጨረሽም ውዴ? አባትሽ ወደኋላ እንዲመለስ እየጠበቅሽው ከሆነ ትንሽ መጠበቅ ትቻለሽ። ምክንያቱም እሱ የማይቻል ነገር ነው። ማለቴ አንቺም ቢሆን ትልቅዬ ሻንጣ ነበር የምወስደው። መውጣቴን አስመልክተሽ ልታከብሬ ነው አይደል ያስሚን? እንዴ ልቤን እየሰበርሽው ነው። ቀድሞውኑ ተጸጽቻለሁ። ይህንን ላንቺ አልነግርሽም። እንደዚህ አይነት ነገር እንደምታደርጊ ባውቅ ኖሮ ምንም አልነግርሽም ነበር። ነገር ግን ትክክል ነሽ፣ ከአንቺ ጋር እስማማለሁ። ማለቴ አባትሽ ህጋዊ ልጁን ትቶ የሰራተኛ ልጅን መርጧል።